ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን ይህ ሳምንታዊ ከበየነ መረብ ዝግጅታችን ነው በዛሬው ከበየነ መረብ ዝግጅታችን እንደተለመደው ባልደረቦቼ አማኔል መንግስቱና ጎበዜ ሳይበረውኝ ያሉ በማወያየቱ በኩል እኔ እዮም ደመቅ አብሬያችሁ ቆያለሁ ዛሬ የምንመለከተው ወደ ደቡብ ክልል የሚያሻግረንን ከበየነ መረብ ያገኘነውን ጽሁፍ ይሆናል የምንወያይበት ከዛ በፊት ለዚህ ጽሁፍ መነሻ የሆነው በክልሉ ገዢ ፓርቲ ዳሂዴን ተጨንቆ ተጠቦ የክልል ጉዳይን ምን ላድርገው በሚል ከሰባት ወር ማከላሉና ማሸናሸኑ ያዋጣኛል ላያዋጣኝም በሚል ከሰባት ወራት በፊት አንድ ቡድን እንዲቋቋም አድርጎ ነበር ገለልተኛ የሆነ ቡድን ያ ቡድን ጥናቱን አጥንቶ ውጤቱን ይፋ አድርጓል እሱን ተከትሎ ነው በተለያዩ ጽሁፎች ወደ በየነመረብ ላይ ሲለጠፉ የነበረው ወይም እኛ ምድናነብ ለማንበብ የቻል ነው እሱን ደግሞ አማኤል መንግስቱ ቃይንቶታል በቅድሚያ ወደ ጥናት ቡድኑ ለመመለስ ወደ ጎበዜ ጎበዜ እስ ስለ ጥናት ቡድኑ ደህዴን ተጨንቆ ገላግሉኝ የሚያዋጣኝን ነገር አምጡልኝ ያሉት ቡድኑስ ገለልተኛ ነው ወይ ከሚለውን ጀምርና መልካም አመሰግናለሁ እንግዲህ ይሄ ጥናት ቡድን ሀያ አባላት ያሉት ጥናት ቡድን ነው ጥናት ቡድኑ ሲቋቋም ምሁራኖችን ያካተተ ነው ሙሉ በሙሉ ያካተተ ብቻ ሳይሆን ሙሉ በሙሉ ምሁራኖች ናቸው እነዚህ ምሁራኖች ከዩኒቨርሲቲ መምራኖች ናቸው እንደገና አንዳንዶቹ ዶክተር ፕሮፌሰሮች ናቸው እና በዚህ ጥናት ለማጥናት ብቁ የተባሉ ናቸው እና እነዚህን ሰዎች የላከው እንግዲህ ዛሬ ሰባት ወር በፊት ነው ምንድን ያለው ሁሉም ጥያቄዎችን እያነሳ ነው በክልል እንደራጅ አይነት ጥያቄ እያነሳ ነው ሁሉም ዞኖች ጥያቄ ማንሳት ጀምረዋል እና ይሄ ጥያቄ እኛ በፖለቲካዊ መንገድ ምላሽ ከምንሰጥ ጥናት ቡድኑ ያመጣልን ተቀብለን ለምን ምላሽ አንሰጥም በዚያ በጥናቱ መሰረት የሚል ሀሳብ አቀረቡ በዚህ ተስማሙ ይሄ ያኔ አስረኛው የኢደሄድን አስረኛው ጉባኤው ነበርና በዚህ ተስማምተው ካቢኔዎቹ የጥናት ቡድን ተዋቅሮ የጥናት ቡድኑ ስራውን ጀመረ የጥናት ቡድኑ ሲዋቀር እና ተዘጋጅቶ ወደ ስራ ሲጀምር ምን አይነት ሰዎችን ነው ኢንተርቪው የምናደርገው ወይም ደግሞ ቃል ሰብስበን መረጃ ሰብስበን ትክክለኛውን መሬት ላይ ያለውን ሰው በምን አይነት ሲባል ይሄ ደግሞ ሄዴን እጁ እንዳይገባበት ከመፍራት አንጻር የማዕከላዊ ስታቲክስ ኤጀንሲ በክልል ቅርንጫፍ ያለውን ከዛ እያንዳንዳቸው የስም ዝርዝር ማን የት እንዳለ ስለሚያውቁ ከዚያ ውስጥ ዶክመንቱን አንስተው ምን አይነት ሰዎች ሰሌክት ብለው ከዚያ ውስጥ በኮድ ተመረጡ ከተመረጡም በኋላ ነው መንገድ መሪ በራሳቸው መድበው ሄዱ ተደረገ እና መሬት ላይ ያለውን ህብረተሰብ ሲጠይቁት የደቡብ አብዛኛውን ህብረተሰብ ወደ 17 ሰዎች ናቸው በዚህ ጥናት ውስጥ ኢንተርቪው የተደረጉት ከነዚያ ውስጥ አብዛኛው ማለት ይችላል አብዛኛው ማለት ይችላል ያሉት ምንድነው እኛ በክልል በክልል መንሽን ደቡብ የሚለው ክልል በቂያችን ነው ደቡብ በሚለው መኖር እንፈልጋለን የሚለው ነገር ግን ይህን ሲባል ሲዳማዎች እንዳላካተተ ነው የተነገረው ሲዳማዎች ያልተካተቱበት ምክንያት ሲዳማ ውስጥ ችግሮች ስለነበሩ ብጦች ስለነበሩ ወይም ደግሞ እንደዚህ ጥያቄዎች ስለነበሩ ምናልባት ስሜታዊነት ይኖራል በሚል አላካተቱትም ምክንያቱም እነዚህ እንደዚህ አይነት መረጃዎችን ሊገኝ የሚችለው በተረጋጋ ሁኔታ እስከሆነ ድረስ የአካባቢ ደግሞ የተረጋጋ ካልሆነ መረጃን ለመሰብሰብ አመቻ አይደለም በሚል ዘለው ሌላውን አካባቢ ነው ኢንተርቪው አድርገው ሰብስበው ያመጡት እና መጨረሻ ላይ ምንድን ያሉት ሁሉን ካጠኑ በኋላ ሙራኖቹ ሶስት አማራጮችን አቀረቡ ለድሄዲ ሶስት አማራጮችን አቀርበዋል። ምንድን ያሉት የመጀመሪያው ክልሉ ባለበት ቢቀጥል የተሻለ ነው የሚል ነው ለዚህ ባለበት ቢቀጥል የሚለው ዋና ድጋፍ አድርገው ከያዙት ውስጥ 17600 ሰዎችን የእነሱን ፍላጎት አካተው ነው ሁለተኛውን ምክንያታቸውን ሲገልጹ ደግሞ ይሄ ነገር በክልል እንኳ እንሸንሽን እንኳ ቢባል ሁሉም ክልል መሆን ፍላጎት ሊያመጣ ይችላል መጨረሻ ላይ ምክንያቱም አንዱ ክልል ለብቻው ክልል ሆነ ሲባል ሌላውም ደግሞ ብቻ የመቅረት ነገር ሀሳብ አለ ያ ነገር ደግሞ አንዱን እየገፋ አንዱን እየገፋ ሊመጣ ስለሚችል በክልል የመደራጀት ጥያቄ ውስጥ አንድ ጊዜ ከገባን ሁሉም ክልልነት ጥያቄን እንደ ፋሽን አድርጎ ይዞ ስለሚመጣ በኋላ ላይ 56 ብሔሮች አሉ እዚ 56 ውስጥ ልንገባ ነው ክልል ውስጥ ልንገባ ነው እንደ የተወሰኑትን እንኳ በአንድ ላይ ተደርጎ እንደ ሰባት እና ስምንት ዘጠኝ አስር ክልሎች እንኳ ይንፍጠር ቢባል እነዚህም ክልሎች ራሳቸው ቀጣይ የሚመጣው በድንበር የወሰን ጉዳይ ነው የወሰን ይገባኛ ጥያቄዎች ሁሉ ይመጣሉ ቀበሌ ይሄ ቀበሌ ነው ይሄ ወንዝ ነው በሚል ሌላ እንደገና ሌላ ችግሮች መፍጠር ነው እነዚህ ችግሮች ሲፈጠሩ ደግሞ ሌላ የውጭ አካል የውጭ አካል መጥቶ እጁን ያስገባና ሌላ ፎርም ይፈጠራል ስለዚህ ይሄ ችግር እንዳይመጣ ክልሉ ባለበት ቢቀጥል የተሻለ ነው የሚል ነው ሶስተኛው ግብአት አደርገው ያቀረቡት ደግሞ እንደ ምክንያት ያቀረቡት ሶስተኛው ምንድን ነው አሁን ደቡብ በሚል በርካታ የሰው ሀብት ተፈጥሯል የሰለጠን የሰው ሀብት ተፈጥሯል አንድ ቋሚ ሀብት ተፈጥሯል አሁን በተከፋፈለበት ሲከፋፈል የሰው ሀብት ጥረትም ይፈጠራል ሌሎች ሀገሮች እየተከስተዋል ምክንያቱም ደቡብ ወደ ሰባት ወደ ስምንት ወደ ዘጠኝ ወደ አስር ብሄር ክልል እየተከፋፈለ በሄደ ቁጥር እዚያ ውስጥ ምሁራኖች ያስፈልጉታል አማካሪ ያለው እዚያ ውስጥ ከዛ ውስጥ ባለሙያዎች አሉ እነዚህ ባለሙያዎች የተማሩ መሆን አለባቸው ስለዚህ የሰው ውጥረት ሊያጋጥምን ይችላል ሀብቱም እኩል ደቡብ እንደዚህ በሚከፋፈልበት ሰዓት ላይ አንድ ፈጥረውት የነበረው ሀብት ሲከፋፈል ለሁሉም መዳረስ ስላለበት ያ ሀብት እያነሰ እያነሰ ይመጣና ምንም ሚና ወደ ሌለው ሀብት ይቀየራል ይቀራል ያንሳል ስለዚህ ይሄ አንደኛው ግባት እንደነበር አሳይተዋል ሁለተኛ ለደሄዴን አማራጭ አቀረቡ ያቀረቡት ምን ይሄ በጣም አስቸጋሪ ከሆነና መተንፈሻ ከታጣ እንደው ህዝቡም ፍላጎት ባይኖረውም ግን የተወሰነ አሁን ያለውን ከላይ ብልጭ የሚለውን ጥያቄ እሱን ለማስተንፈስ እንኳ ቢያንስ በሁለት ክልሎች ብንከፍለውና ትንሽ ተንፈስ ማድረግ ይቻላል ከሁለት ክልሎች በላይ ባንሄድ የሚልም ሀሳብ ቀርበዋል የሶስተኛው ለዚህ ግባት ለአንደኛው ክልል ሆኖ መቀጠል አለበት ለተባለው አስገዳጅ ሁኔታ አድርገው ያቀረቡት ክልሎች አሁን አነስተኛ ክልሎች የተባሉት ለምሳሌ እንደ ሀረሬ እንደ ቤሻንጉል ጉሙዝ እንደ አፋር ክልል ያሉ ከደቡብ ክልል ተደማጭ የደቡብ ክልል ያህል ተደማጭ ነው አሁን ባለው ፎርም ሲታይ ምክንያቱም ደቡብ ክልል ከነዚህ ክልሎች የተሻለ ተደማጭነት አለው ምክንያቱም በርካታ ሰው የህዝብ ቁጥር ስላለው እያነስን በሄድን ቁጥር አሉ እያነሰ በሄደ ቁጥር ክልል በክልል ሲሸነሸን እያነሰ በሄደ ቁጥር ትንንሽ ክልሎችን እየፈጠረ ስለሚሄድ ተደማጭነቱ አሁን ያለውን ያህል አይሆንም ስለዚህ ይሄ ነገር ትክክል ስላልሆነ ደቡብ እንደ ደቡብነቱ መቀጠል አለበት የሚል የምሁራኖች ድምዳሜ ነበር ሁለተኛው አማራጭ ለዲሄድን ያቀረቡት አማራጭ በሁለት ክልሎች መተንፈስ አለበት በሚለው ክልል ተስማምተው ይህንም አንደኛው ሁለተኛው አማራጭ አድርገውታል ሶስተኛው አማራጭ ግን አሁን አገሪቱ ያለችበት ሁኔታ ይህን ጥያቄ የሚያስተናግድ አይደለም አገሪቱ እየተዳከመች መእት ከቅርብ ጊዜ ወዲህ የፖለቲካ ሪፎርምም ገና ስራ አልያዘም የኢኮኖሚ መሰረቱም ገና መሬት ላይ አላረፈም ህብረተሰቡ ገና አሁንም በነውጥ ላይ ያለ በመሆኑ ደቡብ ክልል የደቡብ ክልል ጥያቄ እያንዳንዱ ዞን ክልል እንሁን ጥያቄ ለጊዜው ቢዘገይና ከጊዜ በኋላ ይህ ጥያቄ ቢመለስ ለጊዜው ማረጋጋት የተሻለ ነው ነገር ግን ይሄ ማለት ደግሞ ጥያቄያቸውን የህገ መንግስቱን ጥያቄ ማፈን ማለት አይደለም ነገር ግን ለጊዜው ማለፍ ና አረጋግቶ ህብረተሰቡን አዋይቶ ለጊዜው ጊዜ ተጥቶ ማሳለፍ እና ኢትዮጵያ የተወሰነ ጊዜ አሁን ካለ ሁኔታ አንጻር ሲታይ ጊዜ የሚያስፈልገው በመሆኑ ይህ ክልል ጥያቄ ለጊዜው ቢተው የሚል ነው ሶስት አማራጭ ያቀረቡት አመሰግናለሁ ጎበዜ እንግዲህ ለዘላቂ ሰላም ለማስገኘት ሲባል የሚወሰዱ አገርን የሚጠቅሙ ወገንን የሚጠቅሙ ማናቸውም ድርጊቶች ወይም እርምጃዎች ሊደገፉ እንደሚገባ ብዙ ሰው ያምናል ግን እንዴት ነው የሚለው ነገር ደግሞ መመርመርም ተገቢነት አለው አሁን ለምሳሌ የተለያዩ ብዥታዎችን ለመፍጠር የጥናት ቡድኑ እንግዲህ ደሄዴን ነው ጭንቀቱ ሲገባ ቀደም ሲል እንዳልነው ይህን ቡድን ያቋቋመው ለውጤቱም ቡድኑ ለሚያመጣ ውጤትም ተገዥነቱን አረጋግጧል ደሄዴን እገዛለሁኝ ብሏል ግን ቡድኑ ህጋዊ ባነው ገለልተኛ እንዳልሆነ የሚያመጣው የሚያቀርባቸው ውጤቶች ይህ ህገ መንግስታዊ እንደሆኑ ሆን ብሎ አሁንም ሰውና ሰውን ለማጋጨት የተዘጋጁ ሰዎች እንደ ሎተር የተጠቀሙበት ነው እንደ ድል እና ምናልባት ይህን ተከትሎ በተለያዩ በይነ መረቦች ላይ የተጻፉ ጽሁፎች አሉ አማኒል ስትዳሰሳቸው ነበር እና እንደው የባሰበት ካየሃቸው የተለያዩ ጽሁፎች የባሰበት ያልከውን መዝሃል እና እስ በሱ ላይ እንወያዩ መልካም ምናልባት መጀመሪያ ጽሁፉን ስ ፍሬ ሀሳብ እንደወረደ ላቀርምልና ከዛ እንወያይበታለን እንግዲህ የጽሁፍ ሩዝ የደቡብ ክልል አደረጃጀትና ጥናት ውጤትና ህገ መንግስታዊ እውቅና የሚል ነው የግድ ጸሐፊውን መጥቀስ ስላለብኝ ራይል አዲሱ የምትባል ልጅ ነች የጻፈችው ይህን ጽሁፍ ምንድነው መነሻ ላይ ያስቀመጠው ቅድም ጎበዝ ያስቀመ ካቀረበው ነገር ጋር ተያዘ ነገር አለው የጽሁፉ መነሻ የሆነ እሱ ባለፈ ሰባት ወራት የደቡብ ክልል መንግስት ደድን እንግዲህ እነዚህ ምሁራኖችን ጠርቶ ጥናት እንዲያደርጉ ና የመፍትሄ ሀሳብ አምጡልኝ ባለው መሰረት ባለፈ እነዚህ ምሁራኖች እንግዲህ መግለጫ ሰጥቷል ከዚሁ ጋር ተያይዞ ይህ መግለጫን እንደ መነሻ አርጋ ነው እንግዲህ ጸሐፊ የተቀመጡት እነዛ አባል አምስቱን ነጥቦች ለምሳሌ እንደ ልክ በ1987 በተደረገው ዳስሳ ላይ የክልሉ ህዝብ የተዋቀሩ ደቡብ ክልል የሚባለው ምናልባት እንግዲህ ግልጽ ለማድረግ ከ97 በፊት ብዙ ክልሎች ነበሩ ደቡብ ውስጥ ክልል 7 ክልል 8 ምናል የሚባሉ ክልል 9 ብሎ ማለት ነው የተዋቀሩ የተለያየ ነበሩ ከዛ በኋላ ነው እንግዲህ መልሶ ወደ አንድ አሁን ያለው ደቡብ ክልል የሚባሉ ነገር ወደ ደቡብ ክልል ነው ተዋቀሩ ይህ አወቃቀር ላይ እንግዲህ አንዳንድ ሰዎች የተለያየ ጊዜ የሚያነሱት ጉዳይ ያለ በፌዴራል መንግስት ተወስኖ የወረደባቸው ነው እንጂ የአካባቢው ነዋሪዎች አልተሳተፉበት አወቃቀር ነው ብሎ የሚተቹት ነገር አለ ለዚህ ነው አጣሪ ቡድን ከሚያነሳ ጥያቄዎች ዳሳ ሲያደርግ ይህን አንድ ጥያቄ አርጎ ናገበር ያቀረበው በዚህ ላይ እንግዲህ በክልል ውስጥ የሚኖሩት ነዋሪዎች ኖ ይህን ነገር እኛ ተስማምተንበት በዛን ሰዓት ይ ክልል ዋቀር በዚህ መልክ ሲባል ተስማምተንበት የገባ ነው እንዲሁም የክልሉ ምሁራን ምሁራኖች እንኳን ቁጭ ብለን ተነጋግረን በዚህ መንገድ ቢወሪ ልን ይሻለናል ብለን ተስማምተንበት ነበር የሚለውን ነገር እንደ መነሻ ረግችው ና ጸሐፊው ከዛ ቀጥሎ ቅድም የተቀመጡ ሶስቱ አማራጮች ድግግሞች እንዳይሆኑ እነሱን ወሰደችውና እንግዲህ ይሄ ሳይንሳዊ ጥናቱ ሳይንሳዊ ጥናቱ ታንታዊጥናትን አስመልክቶ መግለጫ ተሰጥቷል እኔ መግለጫ ነ ብዬ ሪፖርት ነው ብላ ተነሳቸውን መግለጫ ላ ሪፖርት ግራ የገባ ነገር አለችና ምንድን ያስቀመጠችው የደቡብ ክልል መንግስት ድርጅታዊ ህልውና ነው ማለት ይሄ ግንባር ያድግ የሚባለው ግንባር ውስጥ አንዱ እንግዲህ ነው ደሄደን እንዳይከስም ብቻ የፈጠረው አይነት ድራማ ነው ድርጅታዊ ህልውናውን ለማስጠበቅ የተፈጠረ ድራማ ነው የጥናታዊ ጽሁፍ የሚል ፍሬ ሀሳብን ነው መጀመሪያ ያስቀመጠችው ወረድ ትልና ከዚሁ ጋር ስለ ኮማንድ ፖስት ታወጀውን ጋም ጠቅሳለች ኮማንድ ፖስት ሰሞኑን ችግር ያለው ስዳማ ዞን ላይ ነው ነገር ግን ኮማንድ ፖስቱ የተጣለው ሁሉም ደቡብ ክልል ላይ ነው ይህም ይህ ህገ መንግስታዊ ነው እግዲ ሁላችንም እንደምናውቀው ስዳማ ክልል ላይ የተፈጠረው ችግር አለ ሱም በኋላ እንመለስበታለን ግን ፍጹም ሰላማዊ ቦታዎችም ደግሞ አሉ ደቡብ ክልል ላይ ማለት ነው ነገር ግን ይህ ኮማንድ ፖስት የታወጀው ይሄ ራሱ ህገወጥ ነው ሁለተኛ የጥናታ ይገወጥ ነው የሚለው ነገር አስረጂ እንዲሆንላል ያቀረበችው ነገር አለ ምንድን ነው ሲጀምር በየዞኑ ከአንድ ሚሊዮን ህዝብ በላይ በነቂስ በሰላማዊ ሰልፍ ወጥቶ የጠየቀውን ጥያቄ ህገ መንግስቱ መሰረት አድርጎ በከፊል ራስን የማስተዳደር በከፊል ደግሞ ክልል የመሆን ጥያቄ የጠየቀውን ነገር በሳይንሳዊ ጥናት ለማጠፍ መሞከሩ ይገ መንግስታዊ ይገ መንግስታዊ መጣዝ ነው ነው የምትለው እንግዲህ ማለት ነው ሲቀጥል ምንድን ነው የምታነሳ ሁለተኛው ነገር ላይ ይሄ ጥያቄ እያንዳንዱ በዞን ደረጃ በንበዘቦድ ባለው መክፈክር ቤት ሙሉ ድምፅ ወይ ደግሞ አብላጫ ድምፅ አግኝቶ ለምሳሌ ስዳማ ክልል ሊሆን ስል ለምክር ቤቱ ያቀርባል የሱዳማ ዞን ምክር ቤት ወይ አብላጫ ድምፅ ማግኘት አለበት ወይ ደግሞ ሙሉ ድምፅ ሲሆን እግዲህ በአብላጫ እንያዝና አብላጫ ድምፅ አግኝቶ ማለት የህዝብ ውክልና ነው እንደ ማለት አይን ነገር ሊያስችል ጀሚችል እሱ የትኛው ነው ይጋው ይጋው ያለ ለምለው በኋላ እንመጣበታለን አብላጫ ድምፅ አግኝቶ ለክልሉ ምክር ቤት ማካከላዊ ምክር ቤት የቀረበው ነገር የክልሉ ማካከላዊ ምክር ቤት ይህንን የዞኖችን አቋም የማጠፍ መብት የለውም ይህም ኢገ መንግስቱ ተጽሰዋል ነው ምትሎች ጸሀፊ ዚጋ ማለት ነው ትቀጥልና እዚሁ ላይ ምንድነው ያስቀመጠችው እንግዲህ ከአንድ ዞን በስተቀር ነው እንትች ዝብ ዳያሷ ጥያቄ ተወሰደው ማለት ነው እንግዲህ እሱን ዞን እሷ ታስቀምጣለች ስዳማ መሆኑን ገለጸች እና ስዳማ በስተቀር ያሉትን ሌላውን አንድ ላይ ለመያዝ ኦሬዲ የስዳማ ጉዳይ አሁን መልስ ይቆያል እንጂ መልስ እንደሚያገኝ ጻፊው ገልጻለች እሷ ይቆያል አለችም ግን ያስቀመጠችው ነገር ምንድ ነው ደሄድን የስዳማ ለይቷ አንድ ዞን ውስጥ አልተካሄደም የህዝበ ውሳን ዳሳ ጥናቱ አልተካሄደም ስዳማውን ተቀረና ስዳማ ወጣና ቀሪውን ደቡብ አድርጎ ለማስቀጠል የተካሄደበት አፋና ነውና ሰፊው ህዝብ ግን እየጠየቀ ያለው የክልል ህዝብ ሁል ጊዜ አሸናፊ ነው የሚለው ነገር ማስቀምጣለች ቺ ፀሐፊ የህዝብን ድምፅ ማፈን አይቻልም ህዝብ መቼም ቢሆን አሸናፊ ነው የምለውን ነገር ማስቀምጣለች ከዛ ወደ መጨረሻ ላይ ምንድን ነው ያነሳችው አሁን ከደቡብ ወጣችሁ ፀሐፊ። ኢትዮጵያ ውስጥ ኢትዮጵያ ፌዴራሊዝም አወቃቀሩ አወቃቀሩ በብሔርና በቋንቋ ነው ማለትም የምንለው በደም ማለት ነው በደምና በቋንቋ ሆኖ እያለ ደቡብ ክልል ላይ ግን ጂኦግራፊካሊ ነው አለችው አሁን ነገሩን ልታወሳስብ ስፈልግ ነው ጸሐፊው ማሳቧን በደንብ እንት ልታደርግ ስፈልግ እንደሚታወቀው እንግዲህ ኢትዮጵያ ውስጥ ያለው አማራ ክልል ትግሬ ክልል ኦሮሚያ ክልል ባሉ ክልሎች የዛ ብሔር ናቸው ማለት ነው በሌላ አነጋገር ኢትዮጵያ ውስጥ ያለው አሁን የፌዴራልን ጥያቄ ውስጥ የሚገባበት ሌላ ጊዜ ብንሄድበት ውስጥ የሚገባው ባለቤት ነኝ የሚለው የዛ ብሄር አባል የሆነ ባለቤት ነው ነገር ግን አለች ደቡብ ውስጥ ጂኦግራፊ አሁን ጥያቄ ደግሞ ስዳማ የኔ ክልል ይሰጠኝ ማለት ልክ እዚህ ጋር የተገበረው ነው ነው ስለዚህ ራሱ ውስብስብና ትክክለኛ አካሄድ ነው እና መሬት ላይ ያለውን እውነታ ተረድቶ መንግስት ስት የሆነው መንገድ ከሚሄድ ሚሻለው ለሚሆነው የተጠየቀው ጥያቄ ቢመለስ ይሻላል የምል ፅንሰ ሀሳብ የያዘ ጽሁፍ ነው እንግዲህ ጽሁፉ ላይ ለማስቀመጥ እንደሞኮር አንድ ሶስት ፍሬ ሀሳቦች ነው ያሉት አንደኛ አስቸኳይ ጊዜ አዋጁ ራሱ ምንም ችግር ባልተፈጠረበት ቦታ ላይ ኮማንድ ፖስቱ መታወጅ የለበትም ትላለች ሁለተኛ ነገር ህዝብ ወስኖ ያመጣውን ነገር ደሄድን የራሱን ብቻ በግንባሩ ለምን ደሄድን ዛሬው ፈርሳል እነዚህ አሁ እንዳልናቸው የጉራጌ የሀዲያም ከተመለሰ የከምባታም ከተመለሰ የወላይታም ከተመለሰ የስዳመን ከተመለሰ ደድን የሚለው ነገር ፋርዛ አይን ለኖር አይችልም የራሱ ህሉና ለማስቀጠል ብቻ ስል ያስቀመጣት ጉዳይ ነው ብላ ያስቀምጣለች ሁሌተኛ እንግዲህ ቅድም እንዳስቀመጥኩ ብዙ በሚሌን ድጋፍ ያገኘውን ነገር በጥናታዊ ጽሁፍ ጥያቄውን ማ መሸፈን አይቻልም አይን ነገር ነው ይ ነው እዮብ ያለው አመሰግናለሁ አማኔ እንደው እዚህ ጋር ውይይቱን በደንብ ለማስቀጠል እንዲመች አንድ ነገር ማለት ፈልጋለሁ ዳይደን አሁን ደቡብ ክልል ላይ የታየውን ነገር ያሳሰበው እና እነዚህ ሰዎች ያመጣው የዛሬ ሰባት ወር ለውጡ ከመጣ በኋላ አንድ የለመድ ነው የመጣንበት መንገድ ደግሞ በዱካችንን እያሳረፍን የመጣ ፈለጉን እየተወን የመጣንበት የ27 ዓመቱ አመጣጣችን ነው ህዋት ኢህአዴግ የአንበስነቱን ድርሻ ይዞ አራት ኪሎ በነበረ ጊዜ ሁሉንም ቦታ ጭጭ የሚያደርገው እሱ ነው ሁሉም ድርጅቶች የሚታዘዙት ለእሱ ነው በሚባልበት ሁኔታ ጉያው ስር ነበሩ አሁን ለሄደን ማሰብ ጀመረ መጨነቅ ጀመረ እንደ ድሮ ቢሆን አስጨንቆት እነዚህ ሰዎችን አይልክም ነበር የሰው ዲሞክራሲ ወጥቶንም ሰው አይጠቀምም ውስጥ የማይገባም የክልሉን ጥያቄ ነ ማመጣው ሲጀመር አሁን የዲሞክራሲ መለማመድ ላይ ስለሆነም ነው እዚህ ነገር ውስጥ የተገባው ግን ራሄል ጻፈችው ጽሁፍ ላይ ችግር የተፈጠረው ሲዳማ ሐዋሳ አካባቢ ነው ሰላማዊ ቦታጋ ለምን ኮማንድ ፖስት አወጀ የሚል ያለችውን ነገር አምጥቼ ነው ለምን ኮማንድ ፖስት ሀይል ገባ እዚ አካባቢ ያለችውን ነገር ለማያዝ ስለፈለግኩ ነው እስከ በመጣንበት አካሄድ ቢሆን ኖሮ ብዬ ለፈውንም ደሄደን በውሃት ቢሽከረከር ኖሮ ለራሱ አይጨነቅም ነበረ ሰውም በዲሞክራሲ መለማመድ ውስጥ አልገባም እና ጥያቄውን አያነሳውም ነበር እንጂ እንጂ አሁን ተጨንቆ ግን ደሄደን ይህንን ነገር ካመጣ ወደ ህልቦናው ከተመለሰ ወደ ህሊናው ከተመለሰ ዳሄዴን የክልሉ ገዢ መንግስት ነው ማለት የክልሉ ገዢ መንግስት ድረስልኝ ሲለው ፌዴራልን ኮማንድ ፖስት አወጀ ፌዴራል መንግስት ስለዚህ ሲዳሞች የተደበሸው ተብሎ ሲዳሞን ካረጋጋ በኋላ በርቀት ያለው ጉዳት እስኪመዘገብ መጠበቅ አለበት እንዲ ክልሉ ከአቅቢ በላይ ነው እስካለው ድረስ ደቡብ ክልል ሁሉንም ክልል ነው መጠበቅ ያለበት የደቡብ ክልልን ግባልኝ እስከተባለ ድረስ እና እስከተባለ ድረስ አደለም መሆን ያለበት የተለየ ሀሳብ አላምናልባት እዚ ጋር አንድ እንትን አለ እርግጥ ነው አሁን ችግሩ ሌላ ቦታ አልታየም ታይቷል የምለው ጉዳይ እሱም ማየት ካልሆነ በስተቀር የዜጎች እንደነትን ለማስጠበቅ መግባት አለበት ው ምን አለ ችግሩ እርግጥ ነው የተፈጠረው ስዳማ ክልል ነው ስዳማ ዞን ላይ ነው ቅርታ እንግዲህ ክልል ሲሆኑ ክልል ይሆናሉ ስዳማ ዞን ላይ ነው ስዳማ ዞን ላይ ነው ስዳማ ዞን ላይ ይሄ ችግር ተፈጠረ ማለት ሌላ ቦታ ደግሞ ያኮበኮበ ነገሮች ነበሩ ለምሳሌ ሌላ ሰልፍ ጠሩ አሉ ሰልፍም ጠርቶ ደግሞ በሰላም ደግሞ ጠናቀቄ ቦታዎችም አሉ አሁን ችግሩ ምንድን ነው ይሄ ኮማንድ ፖስቱ ሌላውን ቦታ ሰላም ነው ብሎ ለማየት ማለት ነው ምን የሚያተማመን ጉዳይ አለ ምን የሚያተማመንን ጉዳይ አለ እንደምናየው አንዱ በአንዱ ላይ ይነሳል አንዱ በአንዱ ላይ መንገድ ይዘጋል ሌላ ብቀር ይሄ ጥያቄ እኮ ቶሎ አሁን በጉልበት ኮማንድ ፖስቱ ባያዝ ማለት ነው ምን አይነት ነገር ሊፈጠር ይችላል መሰላችሁ የእኛን እድል እናንተ በሰራችሁ ሰት የእኛ በሰላማዊ መታየት እድል ነበረውን ጥያቄ ጥያቄያችንን ጊዜ አራዘምክብኝ ብሎ ደግሞ እዚ ጎን ለጎን ደሞ ወደ ግጭት የሚገባ አካል ሊፈጠር ይችላል ምክንያቱም አሁን የክልል ጥያቄ ተነስቶ በክልል ጥያቄ ሽፋን ተራው ምድና ስራ ተራው ምድና ስራ እናንተም ባታረጉ የእኛም ጥያቄ ሂደቱን ጠብቆ ልታይልን ይችላል በሚለው ነገር ሌላ ነገር ወይ ደግሞ እሱ ብቻም አይደለም እኔም እጅ ልጠምዝዝ የፈለግኩትን ነገር በማድረግ ራሴን ማስከበር ይችላሉ በጉልበቴ የሚለውን ቡድ ይነሳና ማለት ነው ከዛኛ ወገንም ሌላው ላይ ጉልበት የሌለው ላይ አናሳውኑ በቦታ ላይ ያለው ላይ ጡንቻውን ሊያሳይ ይችላል ስለዚህ ይህንን አሁን መንግስት እንደ መንግስት የሆነ አቅጣጫ አምትቶና በተለይ ደግሞ አሁን እንደጀመሩት ስቴፕ የክልሉ ምሁራኖችን ያገባል አለም ኢትዮጵያኖችን በጉዳዩ ላይ ያስገብተ የግለሰብ ጥቂት ቡድኖች የሚደነፉበት መድረግ ብቻ ሳይሆን ሁሉም ሰክኖ ቁጭ ብሎ መነጋገር የሚችል ሀሳብ እስክታመጣ ድረስ ይህን ጉዳይ ማስቆም የሚችለው በጉልበት ነው በቃ አሁን እኮ ምክንያት አሁነት እኮ ጠፍተዋል እኮ ቤተክርስቲያን እኮ እየተቃጠለ ያለው እኮ እንግዲህ ለሃይማኖትና ለፈጣሪ ያለን ቦታ ትልቅ ነው ይህን ሴታችን ነው እየተናደ ያለው ከዚህ በኋላ ምን ይችላል ስለዚህን ጉዳይ እንዳይስፋፋ ማስቆም ነው ማለት ነው እንደሚመስለኝ ነገር ማለት ነው የሚመስለኝ ነገር ማለት ነው እንጂ ችግሩ ስላልታየ ችግሩ ኮምፕሊት የለም ብሎ ማስቀመጥ ይከብዳል እንደው ግን አንድ ነገር እና ወደ ጎበዜ ላምጣ በስልክ እንደ መረጃ እንደ ቴሌቪዥን ጣቢያ ለዚም የኢትዮጵያ ህዝብ አይንና ጆሮ የሆነው ኢሳት በመሆኑ በርካታ ስልኮች ይመጣሉ እንደውላለን እናጣራለን አንዳንዴም ተሰባስበን እናዝናለን በሆነው ነገር ግን ክልል ሲኮን ብቻ ክልል መሆን ይቻላል አሁን የተጎዳውን ወገን አተህ ብቻህን ክልል ሊሆን ብለህ ብትል ምናልባት ክልል ይሆንክ ጊዜ እንዴት ነው አብሮነትህ ሊቀጥል የሚችለው ይህን ማሰብ አልተቻለም የዛ አካባቢ የሃይማኖት ትዊፍታችን ይሄ ነበር ባህላችን ይሄ ነበር ይህን መልስልኝና እስ ወደ አንተ ጀመርከው ትንሽ ግራ የሚያጋባ ነገር ስለሆነ የሚታየውና የምንሰማው በቴሌቪዥን ስለማይነገር በሚዲያ ስለማይነገር ነው የጉዳቱ መጠንና ጉዳቱ አድራሾቹ ስለዚህ ከዚህ አንጻር ለማለት ነው እንግዲህ በመሰረቱ የክልል ጥያቄዎችን እያነሱ ያሉት ህዝቡ ሳይሆን ከላይ ያሉት ተማርን የሚሉት ሰዎች እንደሆኑ ነው በጥናት ቡድኑ ቅድም ነገር የተነገረው ና እንዳልከው አሁን ልዩ ዞን አንድ ክልል እንመስረት ቢባል አንድ ክልል ብቻውን አይሆንም እዚያ ውስጥ የሆነ ብሄር አለ ምክንያቱም ደቡብ አንዱ አልፎ አንደኛው ነው የምታገኘውና። እዚያው የተሳሰረ ነው አንደኛው ብሄር ሌላኛውም እዚያው አንድ አካባቢ ላይ በጣም በርካታ ብሄሮች ያሉበት አካባቢ አለና እነሱን አግልላህ አይደለም ክልል የምትሆኑ አሁንም ክልል ስትሆን እነዚን አካባቢዎች ልዩ ዞን ወይም ልዩ ወረዳ እያልክ ነው የምትቀጥለው ማለት ነው ከጊዜ በኋላ ደግሞ ተበደል ሀብት በፍታዊ የሆነ ሀብት ክፈፍል የለም በሚል ደግሞ እዚ ያለው ዞን ደግሞ ወረዳ ዞን መሆን ይፈልጋል ከጊዜ በኋላ ተመልሶ ራሳቸውን የሚገጥማቸው ጉዳይ ነው ይሄ ነገር ለምን የአሁንም የደቡብ ጥያቄ የክልልን ጥያቄ ጥናት ቡድኖ እንዳረጋገጠው ምንድን ነው እያለ ያለው አብዛኞቹ ሰዎች ከነዚህ 17600 ሰዎች የተወሰኑት ሲጠየቁ ምሁራኖችንም ሲጠይቋቸው ፈታዊ የሆነ ሀፍት ክፍፍል የለም ደቡብ ውስጥ ይሄ ነው የክልል ጥያቄዎችን ሊያስነሳባቸው የአስር ዞኑ ጥያቄ ወደ ክልል ማደግ የፈለጉት የክልል ፍትሃዊ የሆነ በክልሉ ላይ ከሀፍት ክፍፍል የለም ሁሉም የራሱን አካባቢዎችን ቀበል የነበረ ወረዳ ወረዳ የነበረ ወደ ማስፋት እንጂ ራሱን የቻለ እኩል ተጠቃሚነትን አይታሰብም እነዚህ እነዚህ ጥያቄዎች ናቸው ወደ ላይ የመጡ ስለዚህ አሁንም በዞን ደረጃ ስትሆን ልዩ ወረዳ ደግሞ የምትል ነገር ታመጣለ ምክንያቱም የአካባቢ የተለየ ብሔር ነውና እንዲህ እያልክ ብሄር ከቁጥር ማለቅ ያለለ ውስጥ ነው እየተገባ ያለው ስለዚህ ማንን የምትለይ አይደለም እንደውም ከጥናት ቡድን ከተካተተው ውስጥ ምንድነው ኬንያ ውስጥ እንዲ አይነት ነገሮች ነበሩ ኬንያ ውስጥ ዘጠኝ ብሔሮች አንድ ካሌጅን የሚባል መስርተው ልክ አሁን ደቡብ 56 ብሄር እንደመሰረ እንዳለ ሁሉ እዛም ኬንያ ላይ ካሊጅን ነበሩ ዘጠኙም ብሄሮች እና ናይሮቢ ላይ ሲሄዱ የት ነው ሲባሉ ብሔራቸውን አደለም የሚጠቅሱት ጠቅላላውን ካሊጅን ነው የሚሉት አሁንም ደቡብ ነኝ ቢል ችግር የለውም አሁን ይህ ስሜት እየመጣ ነበር ወደ ኤትኒክ ሲቲ በቃ ደቡብ ነኝ በሚል አንድ ተይዘው ራሳቸውን እየቆጠሩ ነበርና ከጊዜ በኋላ እየተፈረካከስ ስትመጣ ሌላም አሁንም ሴል ነው ሌላም ነገር እየፈጠርክ ነው የምትሄደው ዞን ነበርክ ዞኑ ወደ ክልል ሲያድግ ከዛ ውስጥ ያለው ወረዳ ዞን መሆን ይፈልጋል እዚያ ውስጥ የነበረው ቀበሌ ወረዳ መሆን ይፈልጋል እንዲህ እያልክ ነው የምትሄደው እና አንድ ላይ ለመኖር የሚያዋጣው የአሁኑ ነው በሚለው ላይ እንግዲህ ሙናኖቹ ጠቅለን ዳርገው ሀሳባቸውን አስቀምጠዋል አማኖል ያለው ሀሳብ ስመጣ ግን በተለይ ደቡብ ክልል ላይ የተወሰነ ቦታ ላይ ነው ችግር ያለው ነገር ግን ሁሉንም የደቡብ ክልልን ኮማንድ ፖስት ተቆጣጥሮታል የሚል ነገር አለ ልክ ነው አብዛኛውን እንድተባለው ከሲዳማ ውጭ ያለው ሰላም ነው ምናልባት ሀዲያዎች ሀዲያ አካባቢ ያለው ነው ከሲዳማ ጋር ትብብር በማድረግ የሆነ ነገር ችግር ይፈጥራል ተብሎ ሲጠበቅ የነበረው የሀዲያ ጉዳይ እንጂ ሌላው ወላይታንም አይተናል ወላይታም ሰላማዊ ሰልፍ አድርጎ ጥያቄ ከጠየቀ ብዙ ጊዜው ነው ወደ ቤቱ ተመልሷል ዛሬም በዚ አይነት ንገድ ጥያቄውን በህጋዊ መንገድ እስከሚመለስለት የጠበቀ ነው ሌሎችም ዞኖች በዚህ አይነት መንገድ ነው ያሉት ሌላው ባመጣው ችግር ሌላው ክልል ሌላው የቀረው ክልል እየታመሰ ያለበት ሁኔታ አለ እንግዲህ ኮማንድ ፖስት ሲባል ምን አይነት የዲሞክራሲ መብቶች እንደሚገደቡ ይታወቀ ነው እንደውም እንኳን ዘንቦብሽ እንደተባለው በዚህ ሁኔታ ላይ ሌላ የኮማንድ ፖስት ሲጨመርበት በጣም አስቸጋሪ ነው የሚሆነው በእርግጥ ሲዳማ ባመጣው ችግር ሌላው ደቡብ ባይታመስ መልካም ነበር ይሄ ነው መጠበቅ ግን የለበትም ኮማንድ ፖስት እስከ ልክ ነው ለምሳሌ ጎንደር ላይ ችግር በነበረበት ሰዓት ላይ ጎንደር ነበር ኮማንድ ፖስት የነበረው ጎጃም ላይ አልነበረም ስለዚህ ግን ሁለቱም አንድ ነው ወሎም ጎንደርም ጎጃምም አንድ ላይ ነው ግን ጎንደር ብቻ ላይ ነበር ነበር ስለዚህ አሁንም ይሄ ሲዳማ ችግር ካለበት ሲዳማ ላይ መያስ ይቻል አለፎ ከፋ ላይ ሌላም ቦታ ላይ ሄደ እንደገና ኮማንድ ፖስት ሲባል ምን ተፈጠረ አይነት ነገር ሲሜት እንዲፈጠር ማድረግ ነገር አሁን ከሲዳማ ውጪ እና አካባቢው እንደ ይርጋለም እንደ ይርጋጨፌ ለኩ አካባቢ ችግር ከነበረባቸው ውጪ ታች ወርዶ ወደ ጉጂ ጌዶ አካባቢ ጋር ኮማንድ ፖስት እንዳለ አላውቅ አሁን ራይኬት እንዳመጣችሁ ነው እኔ አሁን ክልሉ ደቡብ የደቡብ ክልል ገዢ ፓርቲ ከአቅሜ በላይ ነው ጸጥታ ይደፍርሷል ናልኝ ብሎ ፌዴራል መንግስትን እርዳታ በጠየቀ ጊዜ እንዳለ ፌዴራል መንግስት በኮማንድ ፖስት በተጨማሪ ሀይል የህዝቡን ሰላም ሊያስጠብቅ ይሰማራል ቆጥሮ አዋሳ ብቻ ቁጭ ብሎ አይደለም የሚጠራው ይቻላል ብሎ ማለትም ይቻላል ይቻላል ባለው ነገር አዋሳ ዞኑን ብቻ እንዲጠብቅ ማድረግ ይቻላል ከዛ ከደቡብ ውጭ ያለው ሰላም የሌለበት ቦታ ላይ ማስጠበቁ ትክክልም ነው አግባብ ነው አሁን እንግዲህ አሁን አንድ ነገር እኔ ቀድም ለማንሳት ሞክሬ እሷ ያስቀመጠችው ነው ለምን እሷ ሌት ብላ የተነሳችሁ ተነሳችሁ ችግሩ ያለው ስዳማ ላይ ነው ስለዚህ አድያ ላይ ወላይታ ላይ ከፋ ላይ ጂንካ ላይ ሌላው ብንም በማይመለከተው እንግዲህ ቅድም ጎበዜ ለማስቀመጥ ሞክረዋል ኮማንድ ፖስት ማለት የመብቶች ገደባዎች ይኖራሉ ለእንደዚህ አይን ነገር የተጋለጠ ነው የምለው ነገር ይሄ ደግሞ ትክክል አይደለም ነው ያለች እሷ በጣም ጥሩ ጎበዜ ቅድም ያስቀምጡ ነገር አለ ጎንደር ላይ ኮማንድ ፖስት ልጣል ይችላል ጎጃም ግን ላይጣል ይችላል አማራ ክልል ጋብዞ ለምሳሌ አሁን ከዚህ ኮማንድ ፖስት በፊት እኔ ቅድም ያስቀመጥኩ ነገር አለ የተጃፈኔ ነገር ነው እንጂ ደቡብ ክልል ውስጥ ሰላማዊ ነው ብለ የምታስበው ጥቂት ቦታዎች ናቸው ለምሳሌ ሲላንሳል የሰገን ዞን መፍረስ ጋር ተያይዞ ማለት ነው ይፈርሳለሁ ከመባሉ ጋር ተያይዞ የኮንሶ ወደ ዞንነት ከማደጉ ተያይዞ አሁን ሱ አካባቢ ማን ያውቃል የትኛው ኢትዮጵያ ህዝብ አዋጅ አልተነገረም እንጂ በኮማንድ ፖስት ነው የምተዳደሩ ዛጋ ኮማንድ ፖስት በመከላከ ያሉ ቴክኦቨር ያደረገው ሁሉ ነገር እያስተዳደር ያለው እሱ ና እዚህ ጋር ጉራጌ ዞን ከመስቀን ነመረቆ ጋር ተያይዞ እዚ አካባቢ ተቆጣጥሮ ያለው እና እያስተዳደር ያለው መሀላቸው ሰፍሮ ያለው መከላከያ ነው ቅድም አንተ ያነሳለኝ ጌዲዮ አካባቢ ላይ ጉጂና ጌዲ መካከል የነበረው ነገር እንደዚህ በመከላከያ ችግሮች የተፈቱ የነበሩት ነገር ማለት አሁን እያንዳንዱ ቦታ ላይ የምታየው ነገር ወደፊት ያልመጣ ነገር ግን ልዩ ወረዳ ሊሆን በሚለው ልዩ ዞን ሊሆን በሚለው ክልል ሊሆን በሚለ ሁሉም ጥያቄንና ጥያቄው ደግሞ ምንድ ከምን ጋር ተያዘ ነው ከጎን ካለ ሰው ጋር ሊያጋጭ የሚችል ጥያቄ ነው ስታነሳ ጥያቄውን ሊሆን ስትል አብሬ ያለው ክልሉ የኔ ቦታ የምታካለ እዛ አካባቢ ላይ ካሉ ሰዎች ጋር ልትጋጭ ምትገ የምትጋጭ ለዛም ደግሞ አንዳንዴ በጉልበት የሚባል ሀሳብ ባለበት ቦታ ላይ ነው ልዩ ወረዳ የሚጠይቀውም ከጎኑ ያለው ትንሹን በወረዳ ደረጃ ላይ አልደረሰውም እሱ ላይ ሊረግጠው ይፈልጋል ማንኛውም ቦታ ደቡብ ክልል ላይ የነበሩ ጥያቄዎች ከመዋቅር ጋር ተያዙ ያሉ ጥያቄዎች አስፈላጊ ዘላቂውን መፍትሄ እስከሚሰጠው ድረስ ማለት ነው ችግርና ችግርን ሊፈጥር የሚችል ጥያቄዎች ናቸው ስለዚህ ደቡብ ክልል በአጠቃላይ ለዚህ ችግር መፍትሄ ውነኛ መፍትሄ እስከሚሰጠው ወይ ደግሞ የጋራ መግባባል ላይ እስከሚደረስ ድረስ ማለት ነው ችግር የለም እዚህ ቦታ ላይ ችግር የለም ይሄኛ ቦታ ተለፈጠረ ነው ብሎ ማስቀመጡ እኔ የሚከብድ ይመስለኛል በግሌ ማለት ነው ለምን ሁሉም ቦታ ግጭቶች ስላሉ ማለት ነው ሌላ ቅድም እዚህ ጸሐፊ ያነሳቸው አንድ ነጥብ አለ የድርጅታዊ ህልናን ህልናን ለማስጠበቅ ነው ያለችው ነገር አለ አሁን እዚህ ጋር ምንድን ነው ቅድም ያስቀመጡ ነገር አለ ሌላው ብቀር በፊት የነበሩት እነ ሀዲያ እነ ሀዲያ ሀዲያ እና ጉጉራጊ አንድ ላይ ሆኖ ዋና ከተማቸው ነው ሳይና ላይ ነበር ወላይታ ዋና ከተማውን አርባ ምንጭ ላይ ነበር ክልል የነበረ ጊዜ ማለት እንደዚሁም ነከፋ ክልል ነበሩ ወደ እነዚህ አሁን ብኬድ ብኬድ ብለን ብናስም ማለት ነው አሁን ቅድም ጎበዝ ያስቀመጡ አንድ ጥሩ ሀሳብ አለ ተሰሚነት የሚባል ነገር አለ አደለ እንዴ ዴድን የሚባለው ፓርቲ እንደ ፓርቲ የመቀጠል የሉን ነው ያከስማል ማለት ነው የሚቀሩ ማን ማለት ነው ከታች በኩል ጌዲዮ ቀርቷል ወይ ጌዲዮ ኦሮሚያ ክልል ውስጥ ይገገባ ይገባል ወይ ካልሆነ ጌዲዮ ራሱ ነቻለ ክልል ይውላል ማለት ነው ለምን በመሀል ላይ ስዳማ ስለሚቆርጡ ወይ ከስዳማ ጋር መጀመር ካለበት ይጨመራል ስለዚህ ዴድን የሚባለው ነገር ስለማይቀጥል አለችቺ ጸሀፊ ማለት ነው የግድ እነዚህ ባለስልጣኑ ና ቢሮ ይዘሉ ሰዎች ይህን ድርጅታዊ ህልውናውን ብቻ ለማስቀጠል ስሉ የፈጠሩት ድራማ ነው አይ ነገር ብላ ያስቀመጠችው ምኑን ጥላታዊ ጽሁፉን ጥላታዊ ጽሁፉን እነሱን ብቻ ድርጅቱን ብቻ ሴቭ እንዲሆን እንዳይፈርስ የህዝብን ጥያቄ ከተመለሰ ስለሚፈርስ የተፈጠረ ድራማ ነው አይ ነገር ብላ ያስቀመጠችው ሌላው ቅድም ጎበዝ አንድ ያነሳው ነገር አለ ደቡብ የሚለውን ነገር ቢቀበሉ ጻፊ ያነሳች ጉዳይ ጋር ተያዘ ነገር ስለሆነ ማለት ጥሩ ነው ነገር ግን ኢትዮጵያ ውስጥ ሌላው በብሔር ተደራጅቶ ለብሔር ክልል ተሰቶት ባለበት ሰዓት እነሱ ደግሞ የተለያየ ማነት ያላቸው የተለያየ ስለልቦና ያለን ሰዎች ነው ስዳማ ከወላይታ ይለያል ወላይታ ከሀዲ ለያል ራሱ የሆ ባህልና ት ያለ ራሱን የቻለ ብሄር ነው ለምንድነ የሚጨፈለቅልን ነው ምለው ጥያቄ ወይን ጥያቄ መመለስ ከጀመረ ጂኦግራፊ ብናደረገው መመለስ ካለብን ከሌሎችም ክልል አማራም ኦሮሚያ ትግራይም ይበል እንደ ካሽሜራውን ሁለቱን ህዝብን ባላ ለተነሳችሁ እንደ የወልቃየትን ጉዳይ በዚህ ውስጥ እንግዲህ ይፈታ ነበር ማለት ነው ነገር ግን ብሄር ነው ካልኮ እዚኛ ጋር በደም ነው ለዚኛ ደም ለሆነ ቡድን ነው የሰጠውት ክልል ብለ እዛኛው ጋር ግን አንድ ላይ ጨብለቀ እናንተ ሁላችሁ አንድ ላይ እንዴት ትሆናላችሁ እነሱም ጥያቄ አላችሁ ጸሐፊም ልትነካ ነው ሌላ ቦታ ላይ በብሄርና በቋንቋ ሆነው ያለ አለች ደቡብ ላይ ግን በምንሳ ብሎ ነው የሚሆነው ማለት ደቡብ አቅጣጫቸው ደቡብ አካባቢ ያሉት አንተ ጠቀለል ብሎ ደቡብ ክልል ስለተባሉ ማለት ነው ይህም ሌላ ጥያቄ ነው የሚያወጣ በዚህ መንገድ መካሄድ ከተጀመረ መካሄድ ያለበት እዛ ደቡብ ላይ ብቻ ሳይሆን ኦሮሚያ ላይም አማራ ላይም አራ ኦሮሚያ የምንለው ነገርም በአቅጣጫ ብንኖር እንዲያው አራት ሰሜን ደቡብ ምስራቅ በራብ ተብለ ለአራት ብንከፈል ወይ ደግሞ በፊት የነበረ ሌሎች ከሱም ደግሞ ሻል ያሉ ሊያግባቡን የሚችሉ አወቃቀር ብዋከር የተሻለ ነው የሚሆኑ ነገር ግን ለደቡብ ብቻ ሁን እንግዲህ ልውና ጉዳይ እንደሆነ እናመሰግናለን አማኔል ምናልባት ይሄንን ነገር ተከትሎ ከበይነ መረብም ውጭ እዚያው ስዳማ አካባቢ ያሉ ሰዎች እና አሁን እሱን ተከትሎ ጥያቄያቸውን ተከትሎ ግን በጥያቄው አግባብና አመጣጥ ሳይሆን ትንሽ ሸውረር ባለመልኩ ወደ ሌላ ወደ ዘረፋና እንግድያ ውስጥ የገቡትን ሰዎች መንግስት እያደነ ነው የተያዙም ሰዎች አሉ ግን አሁን የነሱ መታሰርም ሰብዊ አያያዝ ነው የሚባል ነገር አለ እንዴት እንደሆነ የዲሞክራሲ መለማመድ አንዳንዴ ልኩን ሲያልፍ ቤት ያቃጠለ ንጹሀንን መንገድ ላይ የሚገደለም ኢሰባዊ በሆነ መታሰሩ ነው ለዛው እንደዛ የሚሉ ሰዎች እየበቀሉ ነው አሁንም እነዚህም ቢሆኑ በአግባቡ መያዝና ለፍርድ መቅረብ አለባቸው በወቅቱ ፍርድ ቤት መቅረብ አለባቸው ለምን እንደታሰሩ የተጠረጠሩበት ጉዳይ ክስ መቅረብ አለበት ለክሱ ትክክለኛው መንገድ ህጉና ህጉ በሚፈቅደው ብቻ ፍትህ ሊያርፍባቸው ይገባል እነሱ ስላቃጠሉ መቃጠል የለባቸው ስለወደሙ ወደም የለባቸው እኛም ይሄን አንደግፍም ግን ለምን ተያዙ ብሎ የሆነ በጎጥኛ ሀሳብ ጫጫታ መፍጠር ይሄም ከኢትዮጵያዊነት ባህልም ያፈነገጠ ነው ደህደንም ስም አልጠቀሰም እንግዲህ ምናልባት እኛ ከስቱዲዮ ከወጣም በኋላ ወይም ደግሞ ይሄ ፕሮግራም ደጋግሞ አየር ላይ በሚቆይበት ሰዓት ላይ ይፋ ሊያደርገው ይችላል ይህ ታሳቢ ይደረግልን ተመልካቾቻችን ግን በወልስም ከፊት ያሉ አመራሮች ያላቸውን የማገድ ነገር ወስዷል ከዚህ ነገር ጋር እንዲፈጠርም እንዲባባስም አድርገዋል በሚል እንትን ያደረጋቸው አመራሮቹ የነበሩት ሰዎች እናጠቃለው የሰዓት ጉዳይ ሆኖ ሊዘጋብን ነው አንዳንድ መልካም እኔ ግን አሁን ቅድም የተባለው ነገር አለ መከላከያ የቦታው ገብቶ ደቡብ ክልል የመቆጣጠረውን ጉዳይ መደነቅ ማለት ጦሩ አፕሬሽት እያደረጋችሁት እያየሁት ነው ያለሁት ግን እንደው ከዲሞክራሲ ይልቅ ወታደሩ አስተዳደር እየተለማመድ መምጣት ጀምረናል ለወደፊቱም ይሄ አስቸጋሪ ነው የሚሆነው ወታደር ሲገባ ሰላም ሆነ ዲሞክራሲ የተረሳ እየመጣ ነው ያለው ዲሞክራሲውን አስፍተህ ሂደህበት በደማ ከማስረጽ ከማስረጽ ይልቅ ከማስረጽ ይልቅ እንደዚህ መከላከያ በገባበት ቦታ ላይ እየተመሰገነ እንደዚህ አይነት ስራዎች ወታደር አስተዳደር እየመጣ በሄደ ቁጥር ከዛ በኋላ የኛ መፍትሄ ወታደር እየሆነ ይመጣል ያ ደግሞ በጣም አደጋ ውስጥ ነው የምንገባው ስለዚህ ምንድን ነው መሆን ያለበትኝ ዲሞክራሲን ከማስፈን ጀምሮ ሁላችንም የራሳችንን አስተዋጽኦ ማድረግ እንደሚጠበቅብን አምናለሁ ነገር ግን መከላከያ መግባት ያለበት የት ቦታ ላይ ነው ሲዳማ ባጠፋ ከፋ ሂዶ ወላይታዎች መቸገር የለባቸውም ዲሞክራሲ መብታቸው ሊገደብ አይገባም እነዚህ ህገ መንግስታዊ መብታቸውን ሲዳማ ህገ መንግስት መብቱን ሲያቀርብ በዛ በመጣ አስበብ ወላይታ ውስጥ የዲሞክራሲ መብቱ ሊታገድ አይገባም ምክንያቱም ወላይታ ውስጥ ተሳትፎ የወላይታ ተሳትፎ ስለሌለበት እዛ ቦታ ላይ ወይም ደግሞ ከፋዎች እንደዚህ አይነት ተሳትፎ ስለሌለባቸው ስለዚህ እንደ አይነት ነገሮችን ቀድሞ እንደውም ይሄ ችግር ከመከሰቱ በፊት መከላከያ መግባት ነበረበት ትክክል ነው ግን ኮማንድ ፖስት ገብቶ ዲሞክራሲ መብት እየታገደ መሄድ አግባብ አይደለም ዲሞክራሲ መብት መለማመድ እስከ ምን ድረስ ነው እስከ ማቃጠል ይደርሳል አሁን ዜጎች እስከ መሞት ይደርሳል አሁን አሁን አንተ ያልከው ያልከውን ሀሳብ እቀበላለሁ ግን ዲሄድን ቁጭ ብሎ የሁሉ ሰው ሲጨፈጨፍ የሁሉ ችግር ሲፈጠር ቁጭ ብሎ ጠብቋል ስለዚህ ቀድሞ እነዚህ ነገሮች ማስተካከል ይቻል ነበር ማቆም ይቻል ነበር አሁን ግን ምንም ፍንጭ በለለበት ቦታ ላይ መከላከያ ሁሉ ከማስፈር ቀድሞ ቢመጣ ሁሉ ችግር አይከሰትም ነበር አሁን እኮ አይ እዚያ ቦታ ላይ ችግር ተፈጥሯል እዚህም መቆጣጠር አለብኝ ብሎ አስፍቶ የመሄር ነገር ሲመጣ መከላከያ ራሱን ወደ መንግስት እንዳያመጣ በጣም እፈራለሁ ነው እንጂ የሰውን ሌላውን የቤክርስቲያን የእምነት ተቋማትን የማቃጠሎ የምናምን ጉዳይ እጅግ በጣም ስተት ነው የተሰራው ያን ነገር ደግሞ ቁጭ ብሎ ያሳለፈውና ቁጭ ብሎ በአይኑ እያየ ችግር ሲፈጠር እያየው ዴሄደን ነው ነገር ቀድሞ ማከላከል እየቻለ አስበልቷቸዋል የደህደን የክልሉ ገዢ መንግስት ነው ሲዳማንም ጨምሮ ሌሎቹንም ደብ ክልል ውስጥ ያሉትንም የሚያስተዳድሩት ከሱ ውስጥ የወጡ የእሱ አባላት የነበሩ ሰዎች ናቸው የችግሩን ፈጣሪዎች የምነሱ ናቸው ይሄንን መረጃ ሲደርሳቸው ሳያቁት ቀርተው አይደለም እንደ ክልል መመለስ ይቻል ነበር ለፌዴራል ማሳወቅ የሚቻል ነበር ስለዚህ አሁን ድርጅቱም እየወሰደ ያለው የማገድ እርምጃም ከዚሁ ጋር የሚያያዝ ነው ብሎ ለመናገር ይቻላል ምክንያቱም አቆተኛና አይነት ነገር ስለነበር እንጂ ሌላ ነገር አይደለም በተረፈ ግን አንደኛ ነገር ህገ መንግስታዊ ጥያቄ የሚሆን ምንም ይሁን አገር ግራና ቀኝ ጫፍና ጫፍ በተወጠረችበት ሁኔታ ከውስጥም ከ በተለይ በተለይ ከውስጥ በሚመነጩ ችግሮች እንዲህ በምትቸገርበት ሁኔታ ላይ የምታነሳውን ጥያቄ ማንሳት መብት ነው ግን ታገሰኝ ስትባል በትታገስ ምን ይጎዳል አይጎዳም ነበር ግን ሌላ ዓላማ ያላቸው ሰዎች በማበታታትና በመደገፍ ነገሮች እንዲበለሻሹ አቅጣጫቸውን እንዲስቱ የሲዳማ ህዝብ የሲዳማ ወጣት በማይታወቅበት ባህሉ እንዲታወቅ አደረጉት የሌለበትን ለሌሎቹ ፈጥኖ ደርሶ የሚያስታርቅ የሚያስማማን ወገን ባለበት ቦታ የወንድሙን ንብረት እያቃጥለና እየዘረፈ ጓደኛው እንኳን የቀረው እንዳይዘርፈው አቃጥሎት ይሄዳል። ይሄ በፍጹም ያልተለመደም ተጽፎም ያልተነበበም ነገር ነው ለዛም ታሪክና ንጹሐኖቹን ታሪክ ለማጉደፍ የበቁትም እነዚህን ሰዎች መጠየቃቸውም እስካመራር ከአጥፊ ወጣት ወይም ዜጋ እስከላይ ደረስ ያሉት መጠየቃቸው ግድ ነው ግን የወታደር እንግዲህ የእምነት ቤትን ማቃጠል መኖሪያህን ማቃጠል ያንተ ንብረት መዝረፍ በዲሞክራሲ መለማመድ ተሳቦ የሚያድንህና የሚደርስልህ ከሌለ መንግስትም አያስፈልግም እኮ ማለት ነው ዝም ብለህ እንደ እምነትህ ጠዋትም ወጥተ ማታ መግባት መንግስት ላያስፈልግ ይችላል በዲሞክራሲ መለማመድ የተነሳ ለምን እስከዛ ደረስ አይነሳም ነበር ጥያቄ ህገ ጥያቄ ቢሆን አልተነሳም እኮ እስከዛሬ ድረስ አደለም እንዴ አሁን የዲሞክራሲ መለማመድ ሲመጣ ለውጡ ሲመጣ የመጣ ጥያቄ ነው ጥያቄውን ተከትሎ ግን እንደዚ አይነት ችግሮች ከተከሰቱ ማል ይችላል እንደ መንግስት መንግስት ሊጠብቀ ይገባል ሁሉም ጋር መሄዱ እንግዲህ እንግዲህን የአሰራር ጉዳይ ይሆናል ባለን መረጃ ነው መዘርዘርና መወያየት የምንችለው የመጨረሻ መልካም ምናልባት እኔም እዚሁ ላይ ተመሳሳይ ነገር ስለሆነ የሚጨምረው ነገር አሁን የመከላከያ ጉዳይ ላይ ምንድን ነው እውነት ነው እታች ያለው የመንግስት መዋቅር ስራ ላይ ያለ ቢሆንና ሀቀኛ ቢሆን ይሄ ጉዳይ መከላከያ ጋር የሚደርሰው ጉዳይ ነው አሁን ይሄ አሁን ያለንበት መንግስት ከላይ እና ብዬ ያሉ ከታች ግን ምንም ላልቆ አየር ላይ መንግስት ነው። ይሄንን የክልልና የወልዩ ወረዳል ሁሉ የዞልዩን ጥያቄ ከጀርባም በፊልፊት የሚያቀናጀው እኮ የመንግስት መዋቅር ውስጥ ያለ አካል ነው ራሱ እንዳም በአንድም በሁለትም ለተደረገ ጥቃት ለሞቱ ንጹዋኖች ተጠያቂዎች እነዚህ ግለሰቦች ናቸው ሄዶ ያቃጠለውማ ተነግሮት ነው አርግ በለው በጉልበታችን እለይልላል እንሰቅላለን ባንድራ እናረጋለን ስለነበረ ሲያቀናጅ ነበረ አካል የመንግስት አካል ነው እሱ ነው መጠየቅ ያለበት ማለት ነው ተጠየ አድራጊ የሆነ ሰውዬ የዜጎችን መብት እንዴት የታ ያስጠብቃል እዛ ያለው ብቸኛ አማራጭ ምንድን ነው የባሴል ቂት እንዳይመጣ ብቻ ያኛው አስተማማኝ መዋቅር ስላልሆኔ ታማኝ ስላልሆኔ ያለው አማራጭ ምንድ ነው ጉዳዩን ዜጎችን የመጠበቅ ጉዳይ ነው ሁእግዲህ ዲሞክራሲ እኮ ሁለተኛ ነገር እኮ ነው እኮ የመጀመሪያ መሆን ያለበት በሰላም እዚህ ቤት ውስጥ ማደሬ ነው አንተ ካደርክ በኋላ አስተዳደሬ እንደነበረ ነበረ ማብራት አጥፍቴብኛል መብቴን ገድበኛል የሚለው እሱ ለመብት ጥያቄ ላይ ጠይቅ አሁን እኮ የማድረና ለማድረግ ጉዳይ ነው ነው ማለት ነው በዛ ደረጃ ቢታይ ጥሩ ይመስለኛል እሱ አመሰግናለሁ ጎበዜና አማኔልን መጨረሻ ላይ ለእናንተ የሰጠሁትን አንዳንድ ደቂቃ እኔም እንዳይቀርብኝ አመራሮቹ ናቸው መጠየቅ ያለባቸው ባልከው ላይ ቅድም እኔም ስለው ነበረ ሁሉም ነገር በመርመራ ይለቅ መንግስት እንደያዘ የጨርሰው በሚል እንጂ በቀደም አዲስ አበባ ላይ በነበራቸው ስብሰባ የደህደን ስብሰባ ስርቅን የፈጀው ስብሰባ ላይ ታሰረ ገሌ ገሌን አፈኑት የሚል ወሬ ሁሉ አስወርተው ነበር እነሱ ከአዲስ አበባ ሳሄዱ በጥብጡ ቀድሞ እንዲደርስላቸው ፈልገው የነበሩ አምራሮች እንደነበሩ እናስታውሳለን ለአገራችንና ለሀገራችን ለህዝባችን ሰላሙ ይብዛ የተወዳጁ ተመልካቾቻችን የዛሬው ከቬነ መረብ ፕሮግራማችን በዚሁ አበቃ አብረውኛ የነበሩት ባልደረቦች አማኒል መንግስቱና ጎበዜ ሲሳይ ነበሩ እኔም ሳወያያቸው የነበርኩት እየው ደመቀ ነበርኩ ሳምንት በሌላ ከበይነመረብ ዝግጅት እስከምንገናኝ ሰላም